Alzheimer. ሰላም እንዴት ናችሁ? ውድ ቤተሰቦቼ ዛሬ ቆንጆ ፕራንክ ይዤላችሁ መጥቻለሁ። ምክንያቱም እስከዛሬ ዳኒ ምላሽ ምላሽ እያላችሁ ነው እና ቆንጆ ሀሳብ ይዤ የመጣሁት ምንድነው ያሰብኩትኝ አብረን እናያለን። ግን ላላችሁ ለነገራችሁ በሙሉ ነው፣ ምክንያቱም ጊዜ እንደሰማ ነው። ላላችሁ የኔ ምላሽ እየጠበቃችሁ ነበርና ቆንጆ ሀሳብ ልጅ መጡ። ዛሬ ጽጌ ሄዳል በትክክል በቀላት አለው ብዬ አስባለሁ። የሚያስገርም የሚያስቅ ለእሷ ደግሞ ትምህርት የሚሰጥ ፕራንክ ልጅ መጡት። የትም እንዳትሄዱ ሰብስክራይብ በማድረግ ቤተሰብ ሁኑ። እኔ ነግሬያታለሁ፣ ከኔ ጋር አትጋጭ። ፕራንክ ካደረግኩኝ ክፉ ፕራንክ ነው የምሰራው ብያለሁ። ከአንድም ሁለት ታግሻችኋለሁ። ዛሬ ግን ከትዕግስቴ በላይ ሆነሻል ጽጌ። ለምሰራሽ ስራ እንግዲህ አላፊነቱን አልወስድም። በጣም የሚያስቅ የሚያስደነግጥ ፕራንክ ነው ይዤላችሁ የመጣሁት። እናንተ የትም እንዳትሄዱ ሰብስክራይብ ያደርጋችሁ ቤተሰብ ሁኑ። ዳኒ ዳኒ መልሱ ላላችሁ ዛሬ አንጀታችሁ ነው የማረሰው። የትም ሄደ ይቻል አንጀታችሁ ይረሳል። አብራችሁ ሁኑ። ያሰብኩትን ሀሳብ አሳያችኋለሁ። አብራችሁ ሁኑ። እነሱ ቲቪ እየታያዩ ነው ያሉት። ስለዚህ ጉጭ ጠራት አለው ጊዜ እኔም እንደምታሱ በዚ እዚች እኔ አንድ ጥያቄ አለኝ። ከአንቺ ጋር ያልጨረስነው ብዙ ነገር አለ። እንደዚህ ብዬ ነው ማመጣት። አዎ ቤዚ አሁን ትመጣለች። ቤዚ ስትመጣ ወደ ቀጣዩ ሀሳብ እንሄዳለን። እናንተ ክላስ እንገባና ውሃን ሙላለን። እንትን ነው ከእንደዋ ላይ ማለት ነው። ከዛ በኋላ ጽጌ ልክ ስትተኛ ማለት ነው አንስተናት። የራሱ ጉዳይ እኔ አሞኛል ብላችሁ በረዶ ልቤ ውስጥ ከተተችው የራሱ ጉዳዮች እንትን እናደርገን ውሃን ሙላለን አሁን። ከዛ በኋላ ጽጌ ልክ ተኛች በኋላ ለሶስት አንጠልጥለን ውሃ ውስጥ ክስት እናደርጋታለን። ቆንጆ ሰው አሁን እንዳትመጣ አሁን እንዳትመጣ እንውጣ ነው ወደ እናንተ ክላስ እንዲች ቲክቶክ ገንዳችሁ በጣም ነው የሚያምረው። ቆይ ውሃው ይወርዳል። ክፈችው። ውሃ ተከፍቷል። ደስ አይ ብዙ አይሰማም። ስሚ ብዙ አይሰማም። ዳኒ አይደለም ከመተኛቱ አራት ከተኛች በኋላ ዛሬ ጽጌረዳሰራውልሽ አንቺ ተርሽ ይህ ቪዲዮ ስታይ ሁለተኛ ከዳኒ ጣላ ካላስፋልኩ በተለይ በውሃ ጉዳይ ልብ ውስጥ በረዶ ዛሬ ክንቅብን ቧን ያንጠጥነ ስንክታይ አለም ይዛ አለም እንደ ሰላማዊ ሰው የመቀላቀላቸው ሰላማዊ ሰዎች ነው። ማሬ ለመችሽ ፍቅሬ ናፍቆት
እሺ ቤተሰቦች አሁን ከምደደረስ እናያለን ቤተሰቦች ሆሙን ታታለበት ስካው ማለት ነው ተማርተን ሆሙን ከምደደረስ ወይ ወልቶኛ እንዳሰብኩት ወልቶኛ በቃም ጽጌን መስጠቅም ሰማኝ ቆማ ነሽ ለምን ታወልቻ ከጭሙ ቁፉን ተላልቻ እኔ ዩዚክ ሲያሉ ከተውም እንዴ ከዛስ ቁፉን ስትነግስ አሽሙት ሰውቷ ተደርሷል ፍሬኒም ሰራበት ሰዓት ነው እሺ መጀመሪያ አሩዚ ነው መከዘከዛት ጋይስ አሩዚ ነው መከዘከዛት ቤተሰቦች ሳሮማን ያለው ጋይስ እዚህ መቆይ አሩዚ እዚህ መባላ ነው ምናተ እንድትይዟት ብዬ ነው እንደሳደረኩት አሁን ምን አረጋለሁ ሰ የከደው ነው አሞልቻለሁ ስለዚህ አሁን ሄድና ፒሲ ጋር ተከትለናለሽ ጸጊ ከተገጨው ተአንተልተለ የሁሉት ከዱስት ነው መከታት እሺ ተሰጋጭሽ አደውልሽላት ዱዊ ለጸጊ እንት አልተባበር ወሰልጂ አንተ ነው ከታሽ ናለምስ Oh, shit.
መጀመሪያ ቪዲዮ ላይ ሪከርድ ኢ እኔ ጽጌ ወዳታለሁ። መጀመሪያ ምጂሽን ሳንኩሽ አትነቂም አንቺ ሞተሽ ሪሳ እኔ ምን ብዬሽ ነበር? ፍራንክ ስታረጊ ካንቺ ነው እሱ ሻራ ቢሰውት ዳሪ አንጀቴ ሊራሰው ደስ ደስ ያላት አትመስልም።
ከናታን ከሩዚ ጋር ያው ያልጨረሰው ከቪዝ ጋር ያልጨረሰው ጉዳይ አለ ግን ዛሬ የጽጌ ጉዳይ በዘግቻለሁ አመስግናለሁ አውቀሽ ወይ ወይ ጽጌ በጣም በረደኝ አቆ እንጂ ዛጋ እንጂ ቁጭ በይና ዳኒ ነፍሳይ ማርም አሁን ቻው ብላችሁ ቻው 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 ቤተሰቦቼ በጣም ደስ ብሎኛል አንጀቴ ነው ቂሉ ራሰው በጣም ነው ማመሰግነው ሩዚዬ ስለተባበሽኝ ካልባ መሰግናለሁ ረቡ በጣም ታይ ደሙ ሶፕራን ሰራክ ተባበረው ከሷ ጋር ይሻላል እዚህም ይሻላል ይሄ ነው አልተባበረም ያለው ፀጌ ቀልዳላቅም ግን ደስ ያለኝ ነገር ደስ ያለኝ ነገር በፕራንክ ሰበብ መታጠብ እስቲ በሮዚ ቻናል ይጠብቁ ረቢ በፍራንክ አንተ ግን ቲቪ እንኳን አትፍታተኛም እስኪደጋገም ሾው እስኪደጋገም ለሶስተኛ ጊዜ የሴት ሾውን እያየ ነው በሌሊቱ ለሶስተኛ ጊዜ ለሶስተኛ ጊዜ ሴት ሾውን ያል በሌሊቱ